ክርስቶስ መድኃኒነ መጻ ወሃመ ወበሕማማቲሁ አድኀነነ። መድኃኒታችን ክርስቶስ ሰው ሆኖ መከራ ተቀበለ፣ በመከራውም አዳነን። አሁንም ከሚያስፈራ መከራ ይሰውረን፣ ከመጣውም ቸነፈር ያድነን። ባላችሁበት ሁሉ ሰላሙን ይስጣችሁ። የእናቱ የድንግል ምልጃ ይራቀን፣ የቅዱሳን መላእክት ጥበቃ ይጋርደን። እግዚአብሔር አምላኬ በሕማማቱ ምን አደረገልኝ? ዛሬ ሐሙስ ምን አደረገልኝ? ወንጌሉ እንደሚነግረን በዕለተ ሐሙስ ብዙ ነገሮች ተደርገዋል። ከነዚህም ውስጥ አንደኛ ጸሎተ ሐሙስ ነው። ሁለተኛ የሐዋርያቱን እግር ያጠበበት ነው። ሦስተኛ ፋሲካን ያከበረበት ነው። አራተኛ ምስጢረ ቁርባን የሰራበት ነው። ይህም ዕለት የተያዘበት ዕለት ነው። አምላኬ እግዚአብሔር እኔን ለማዳን ከሰማይ ሰማያት ወረደ። አዳም ከልጅ ልጄ እህል ተወልጄ አድንሃለሁ የሚለው ቃሉ ለሁላችን ነውና ያድነን ዘንድ ወደደ። አይሁድ እየተሰበሰቡ ለመያዝ ጸሐፍት ፈሪሳውያን በሊቀ ካህናቱ በቀያፋ ግቢ የሚያደርጉትን ሁሉ ጨርሰዋል። ይሁዳ ረቡዕ ዕለት ሄዶ ሊያስይዛቸው ተስማምቷል። 30 ብር መዝነውለታል። ስለዚህ ምቹ ጊዜ ይፈልግ ነበርና ይሁዳ እየጠበቀ ነው። ጸሐፍት ፈሪሳውያን ሐሙስ ቀን ምን እየሰሩ ነበር? ቀኑን ሙሉ ይሁዳ እስከሚያስይዛቸው ድረስ ይጠባበቁ ነበር። በዚህ ቀን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን እነሆ መከራ ሲደርስብን፣ ፈተና ሲደርስብን መከራውን እንዲያርቅልን፣ የሞትን ጽዋ ከኛ እንዲያሸሽ እንዴት መጸለይ እንዳለብን ያስተማረን ቀን ነው እንጂ እሱ ያንን እነሆ ሞት ከእሱ እንዲወሰድ አይደለም። የመጣበት ዓላማ እኛን በቀራንዮ ተሰቅሎ ማዳን ነውና፣ ግን መከራና ስቃይ ሲደርስባችሁ አጥብቃችሁ ጸልዩ። ወደ መከራ አታግባን፣ ወደ ፈተና አታግባን በሉ። መንፈስ ተዘጋጅታለች፣ ሥጋ ግን ደካማ ነው። ለምን ትተኛላችሁ? ስለ ምንስ ታንቀላፋላችሁ? ወደ ፈተና እንዳትገቡ ተነስታችሁ ጸልዩ ብሎ በሉቃስ ወንጌል እንደምንመለከተው ምዕራፍ 22 ቁጥር 46 ላይ ጌታችን ኢየሱስ ክርስቶስ መላልሶ እነሆ ወዙ እስከሚፈስ እንደ ደም ሆኖ እስከሚፈስ ድረስ ስለ ሁላችን እንዴት መጸለይ እንዳለብን ያሳየን ዕለት ይች ዕለት ጸሎተ ሐሙስ ናት። ሁለተኛው ይህ ቀን ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ትሕትናን የገለጠባት ዕለት ናት። ሽርጥ ወስዶ ወገቡን አስሮ የሐዋርያቱን እግር ሁሉ አጠበ። ስለዚህ ይች ዕለት የሐዋርያትም የጥምቀት ዕለት ናት። ሐዋርያት ጥምቀት ያገኙት በዚች ቀን ነው። ጴጥሮስን ሊያጥበው ሲሄድ ጴጥሮስ አይሆንም ጌታዬ ብሎ ነበረ። እኔ ግን ካላጠብኩህ ኅብረት ከእኔ ጋር የለህም አለው። ሐዋርያቱ ሁሉ ታጠቡ። ያ የሐዋርያቱ ጥምቀት ነበር። በቤተ ክርስቲያናችን ይህንን ቀን እናስበዋለን። ይህ ቀን የሐዋርያቱ የጥምቀት ቀን ነው። ልጅነት ያገኙበት ቀን ነው። ስለዚህም አባትም እናትም ሆናቸው፣ ጥበብንም አስተማራቸው፣ ገለጠላቸው። ምክንያቱም ጥበብ ምስጢረ ትሕትና ናትና ይህንን በቤተ ክርስቲያን ሁልጊዜ እንለዋለን። የምታስታውሱት ዜማ ነው። ሐዋርያቲሁ
ከበበ ግራርዳይሁ ሐጸበ ኮኖ ሙአበ ወእመ ወመሃሮሙ ጥበበ ሃሌሉያ ሁሌ የምንለው ቃል ነው ሐዋርያቱን ደቀ መዛሙርቱን እግራቸውን አጠበ ሐጸበ ኮኖሙ አበ ወእመ አባትና እናት ሆናቸው ወመሃሮሙ ጥበበ ጥበብንም አስተማራቸው ሃሌሉያ እሱ ለዘላለም ምስጉን የሚሆን ከባህሪ አባቱ ከአብ ከባህሪ ህይወቱ ከመንፈስ ቅዱስ ጋር የሚመሰገን እሱ እግዚአብሔር እርሱ የሐዋርያቱን እግር አጠበ ይላል ይሄ ዕለት የሐዋርያቱን እግር ያጠበበት ጥምቀትን ለነሱ የሰጠበት ልዩ ቀን ነው ሶስተኛ ይህ ቀን ዕለተ ሐሙስ ጌታችን ፋሲካን ያደረገበት ዕለት ነው ከደቀ መዛሙርቱ ሁለቱን ልኮ ፋሲካን ይተናሰናዳል ብለው ማክሰኞ ለጠይቀውት እንደነበረ ከሁለት ቀን በኋላ ፋሲካ ይሆናል ስላላቸው እነሱም ይሄን ስለነገራቸው እነሱም የትናዘጋጅ ብለው ስለነበረ እነሆ ከከሌ ቤት ሄዳቹ አዘጋጁ እንዳላቸው በዛ ፋሲካውን አዘጋጅተዋል በጉንም አርደዋል ልብ በሉ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ፋሲካውን አክብሯል እኛም ዛሬ ዕለተ ሐሙስን ፋሲካውን እናስበዋለን ኢየሱስ ክርስቶስ ኦሪትን ወደ አዲስ ሊፈጽም የመጣ ራሱ አማናዊ መስዋዕት ሆኖ የቀረበ ነው ግን ፋሲካውን አከበረው በዘጸአት 12 ላይ እንደተጻፈ እስራኤል የቂጣውን በዓል ሲያዘጋጁ የፋሲካውንም በግ ሲያርዱ ያለውን ሥርዓት እንዴት ከመቅሰፍት እንደተሰወሩ በራቸውን ዘክተው እንዴት ከመላከ ሞት እንዳመለጡ ቅዱስ ነቢይ ሊቀ ነቢያት ሙሴ ይጽፍልናል ኢየሱስ ክርስቶስ ይሄንን በዓል አከበረው ልብ በሉ በማቴዎስ 5:17 እንደምታዩት እኔ የመጣሁት ህግና ነቢያትን ለመሻር አይደለም ለፈጽማቸው ነው እንዳለ በስምንት ቀን ወደ ቤተ ግዝረት በአርባ ቀን ወደ ቤተ መቅደስ እናቱ ድንግል ማርያም አባቱ ዮሴፍ ይዘውት እንደሄዱ እነሆ ህግን እየፈጸመ እንዳደገ ህግ ጠባያዊን ህግ መጽሐፋዊን እየፈጸመ አደገ እንዳለ ሊቁ ዲዮስቆሮስ በበህቅ ልህቀ በየጥቂቱ አደገ ብሎ በሰላሳ ዘመኑ ተጠምቆ በሰላሳ ሶስት ዓመቱ ሊሰቀልልን የወደደ የሁላችን አምላክ መድኃኒታችን ኢየሱስ ክርስቶስ የፋሲካን በዓል አደረገ ዛሬ እኛ ኢትዮጵያውያን ብቻ ይህን ቀን እናስበዋለን አዎ በዚህ ቀን ጉልባን የሚባል ንፍሮ ይቀቀላል ይሄ ራሱን የቻለ ምስጢር አለው ዋናው ግን ለዛሬ የምገልጥላችሁ የፋሲካን በዓል በማክበር የሚደረግ ነው ኢትዮጵያ ቅድመ ክርስትና ህገ ኦሪትን ከህገ ኦሪት ቀድማ ህገ ልቡና ሶስቱ ህግጋት የሚባሉትን አንደኛ ህገ ልቡና አዳም ከተፈጠረ እስከ ሙሴ ሁለተኛ ህገ ኦሪት ከሙሴ እስከ ዮሐንስ መጥምቅ ሶስተኛ ህገ ክርስትና እነሆ ከዮሐንስ መጥምቅ እስከ ምጽአት እሱ ራሱ ኢየሱስ ክርስቶስ የሰራልን ህግ እነሆ በዚች ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችንና በኤርትራ ኦርቶዶክስ ተዋህዶ ቤተክርስቲያን አንድ ነንና በእነዚህ ቤተክርስቲያናት ብቻ የሚደረግ እውነት ነው ስለዚህ ጉልባኑ ይቀቀላል ያም ጉልባን የሚቀቀለው ያንን የአይሁድን ፋሲካ በዓል ለማሰብ ነው በዕለተ ሐሙስ ምን አደረገልኝ አምላኬ ፋሲካን አደረገ ከዛም አራተኛው ምስጢረ ቁርባንን ሰራ በዚች ቀን ነው ምስጢረ ቁርባንን የሰራው ከሰባቱ ምስጢራት አንዱ የሆነው ምስጢረ ቁርባን ነው ከአምስቱ አይማደ ምስጢር አንዱ የሆነው አይማደ ምስጢር ምስጢረ ቁርባን ነው ይሄንን ሥርዓት ሰራልን ይሄንን ህግ አደረገልን ስጋውና ደሙን ሰጣቸው ይሄ ለእናንተ ነገ የሚፈተተው ስጋዬ ነው ይሄ ለአዲስ ኪዳን የሚፈሰው ደሜ ነው አላቸው ስለዚህ በዚች ቀን መስዋዕተ ኦሪትን በመስዋዕተ ሐዲስ ተካው ፈጸመው ምሳሌው ተፈጸመ አማናዊ ሆነ መርገፉ ተፈጸመ አማናዊው ተገለጠ ስለዚህ መድኃኒታችን ኢየሱስ ክርስቶስ በዕለተ ሐሙስ ምስጢረ ቁርባንን አደረገልን እንግዲህ ይችላል ብዙ ነገሮች ተደርገውልናል አዎ በጸለየው ያ ጸሎት እኛም ከመከራ እንድንሰውር እንድንጸልይ ዘን አብነታችን ነው ትህትናው እግርን ማጠቡ እነሆ ያ ታላቅ በረከት ነው ስለዚህ ዛሬ
ምን አደረገልኝ ብላችሁ ስታስቡ ይሄን ሁሉ ካደረገ በኋላ መሽት ላይ እነሆ ይሁዳ እየመራቸው መጡ ይላል። ገናም ሲናገር ወደ ፈተና እንዳትገቡ ጸልዩ ይያለ ባለበት ሰዓት እነሆ ሰዎች መጡ። ከ12ቱ አንዱም ይሁዳ የሚባለው እየቀደመ እየመራቸው መጣ። ወደ ኢየሱስም ቀረበ ሊስመው። ኢየሱስ ግን እንዲህ አለው፣ ይሁዳ ሆይ በመሳም የሰው ልጅ አሳልፈ ተሰጣለህን አለው። በዚያም የነበሩት የሚሆነውን ባዩ ጊዜ ጌታ ሆይ በሰይፍ እንምታቸው ብለው ጴጥሮስ መዘዘና የሊቀ ካህናቱን ዘመድ ማልኮስ የተባለውን ጆሮውን ቆረጠው። የፋሲካ በግ የበሉበትን ያረዱበትን ቢላው ይዞት ነበረ። ጌታችን ኢየሱስ ክርስቶስ ግን ማለው፣ ጴጥሮስ ሰይፍን ወደ ሰገባው መልስ፣ ሰይፍ የሚያነሱ በሰይፍ ይጠፋሉ አለው። የዛንም እንሆ የማልኮስን ጆሮ አነሳና ቀጠለና እንደ ቀደመችው ደህና አደረጋት ይላል። ሊይዙት እንኳ ሲመጡ ማዳኑን አላቆመም። እነሱ ግን ይህን አላስተዋሉም። የዛን ጊዜ አንድ ነገር አላቸው፣ ዕለት ዕለት በመቅደስ ነበርኩኝ። እነሆ ለካህናት አለቆች፣ ለመቅደስ አዛዦች፣ ለሕዝቡም ሽማግሌዎች ሁሉም ተሰብስበው መጥተዋል። ወንበዴ እንደምትይዙ ሰይፍና ጎመድ ይዛችሁ ወደ እኔ መጣችሁን? ሰይፍ ይዛችሁ ገመድ ይዛችሁ መጣችሁን? ዕለት ዕለት በእናንተ መካከል አልነበርኩምን? ልንገራችሁ፣ የጨለማው ሥልጣን ስለሆነ ነው፣ ጊዜው ስለደረሰ ነው አላቸው። የጨለማው ሰዓት ግን የሚያበቃበት ጊዜ ቀረበ። ስለዚህ አምላካችን ዛሬ ለኛ ሲል የተያዘባት ቀን ናት። እንግዲህ አንድ ነገር እናስብ። አባቶቻችን እንደሚነግሩን የሐዋርያቱን እግር ሲያጥብ አብረ ግባ ይላል። አዎ አብረን እንግባ። የሐዋርያቱን እግር ሲያጥብ እንቀመጥ። የእኛንም እግር ያትሁት ንጉሥ ያጥብልን ዘንድ፣ ኃጢአታችንን ያነጻ ዘንድ፣ በደላችንን ይደመስስ ዘንድ የሐዋርያቱን እግር ሲያጥብ እኛ ምንግባ፣ በቅዱስ እጁ ይዳብሰን ዘንድ። አዎ እንሆ እነሱ በዛ ሰዓት ተበትነዋል። እች ዕለት ሐሙስነቱ የሸሹባት ቀናት፣ የተበተኑባት ቀናት። እኛም ከሱ በብዙ የሸሸነን በኃጢአት በበደላችን ምክንያት ሸሽተናል፣ ከመቅደሱ ርቀንም ያለ ነው። በዚህ ሰዓት ግን እንሆ አይተወንም እግዚአብሔር። በምንም አይነት ሁኔታ ውስጥ ብንኖር እስካመነው ድረስ ከኛ አይርቅም። አዎ እንጠጋ፣ እንግባ፣ እግራችንን በቅዱስ እጁ ይዳብስልን። አሁ ልክ ነው፣ አይገባንም፣ አንተ ታጥበን ዘንድ አይገባም አሉ። አዎ ሐዋርያቱ ተናገሩ፣ ጴጥሮስም ተናገረ፣ አንተ ታጥበኝ ዘንድ አይገባኝም አለ። አሁንም አይገባኝም አምላኬ፣ እነዛ ቅዱስ እጆች ግን ይንኩኝ፣ ይፈውሱኝ፣ ይጠቡኝ። አዎ ሁላችሁም እንዲበሉ ለእግዚአብሔርም ተናገሩ፣ ቅዱስ እጆች ይዳብሱኝ፣ ኃጢአቴንም ይጠብልኝ በሉ። የሁላችንንም ኃጢአት ይጠብልን። በዚች ቀን ምስጢረ ቁርባንን ሰርቷል። አዎ ሐዋርያቱ ከእጁ ሲቀበሉ እናንተም ግቡ ተቀበሉ። እች ዕለት ልዩ ዕለት ነች። በመንፈስ አስቡት። አበው ይሄንን ይናገራሉ፣ ቅዱሳን ይሄንን ይመሰክራሉ። አብረ ተጠጋ፣ አብረች ተጠጊ። ለሐዋርያቱ ቆርሶ ሲሰጥ እጃችሁን ዘርጉ ተቀበሉ። አዎ ሥጋውና ደሙን ተቀበሉ። ከሥጋውና ከደሙ ሸሽቶ መኖር ስለማይቻል፣ አዎ የዛን ጊዜ ግቡ። ሕይወታችሁ የሚለውጠውን ሕያው የሚያደርገውን ተቀበሉ። አምላኬ እግዚአብሔር በዚች ቀን ምን አደረገልኝ? እግሬን አጠበልኝ። አምላኬ እግዚአብሔር በዚች ቀን ምን አደረገልኝ? ኃጢአቴን አጠበልኝ። ኃጢአቴን እነሆ በደሌን እንደመሰሰልኝ። አምላኬ በዚች ቀን ምን አደረገልኝ? ስለ እኔ እንዴት እንደምጸልይ እነሆ ላቡ እንደ ደም እየፈሰሰ ስለ እኔ ጸልየልኝ። እኔ ግን ተኝቻለሁ እንደ ሐዋርያቱ። ወደ ፈተና እንዳትገቡ ጸልዩ አለ። ሐዋርያቱ ግን ተኝተዋል። እኔም ተኝቻለሁ። አንተ ቀስቅሰኝ አምላኬ፣ አንተ አቁመኝ አምላኬ። አሁንም ሁላችሁ ተናገሩ፣ እኔ ተኝቻለሁ፣ አንተ ግን አቁመኝ በሉ። እኔ አንቀላፍቻለሁ፣ አንተ ግን አንሳኝ በሉ። የሚያነሳ እግዚአብሔር ሁላችንን ያንሳል። ይህ ዕለት እንሆ ልዩ ዕለት ነው። ፋሲካውን ያከበረበት ራሱ ፋሲካው ኢየሱስ ክርስቶስ ራሱን መሥዋዕትን ሊያደርግ ይሄ ሥጋዬ ነው ይሄ ደሜ ነው ብሏል። ያ ሥጋውና ደሙ አንድ ነገር ልንገራችሁ፣ በእያንዳንዱ ኦርቶዶክሳዊ ልብ ውስጥና ሰውነት ውስጥ ተዋህዶ አለ። ለምን ነበር ሥጋውና ደሙን በህል ያደረገው?
አው እህል በአፍ ይገባል ከሰውነት ጋር ይዋሃዳል እሱም ከኛ ጋር ሊዋሃድ ነው ስለዚህ በ40ና በ80 ቀናችን ነው ገና እሱ የተዋሃደን እኛ በኃጢአት አርክሰ ነው በበደል ቆሽሸን ሰውነታችን ቤተ መቅደሳችን እነሆ ረክሶ እንጂ እሱኛ ለማዳን እጁ አላጠረም ስለዚህ በ40ና በ80 ቀን የተቀበልነው ያ ቅዱስ ሥጋው ያ ክቡር ደሙ እኛን ይቀድሰን በዚህ ሰዓት ግን ከዚህ ኦርቶዶክሳዊት ተዋህዶ እምነት ወጣችሁ በሌላ አስተሳሰብ ውስጥ ያላችሁ ትታችሁ ተሄዳችሁ እንደ ይሁዳ የሸሻችሁ ሌላ ሊቀ ካህናት ያበጃችሁ እነሆ እርሱ ኢየሱስ ክርስቶስ ይጠራችኋል ዛሬም አዎ ተነሱ ከተኛችሁበት የምንፍቅና አልጋ ተነሱ ንቁ ንቅረቡ ይላል ሊያጥባችሁ ሊያነጻችሁ የታመነ ነው በጉ ኢየሱስ ክርስቶስ ይቺ ቀን ልዩ ቀን ነች ይቺ ቀን የበረከት ቀን ነች ስለኔ የተያዘባት አው የተያዘባት ልዩ ቀን ነች ደቀ መዛሙርት ሁሉ ሸሹ ጌታን ያዙት ጴጥሮስ ይከተላል ዮሐንስ ይከተላል ደቀ መዛሙርት ሁሉ ሸሽተዋል እነሱም ከሩቆ ነው ያዩ ነበር ጴጥሮስም ሌሎቹም ደቀ መዛሙርት ሰውየውን አናውቀውም አሉት አምላካቸውን ሰውየውን አናውቀውም አሉት ሁለቱን አሳ አምስቱን እንጀራ ያበረከተላቸውን አናውቀውም አሉት ወር እንዲያበሩ ለምጻም እንዲያነጹ ወባን እንዲያቀኑ ሽባ እንዲተረትሩ ስልጣን የሰጣቸውን ማቴዎስ እንደሚጽፈው ሰውየውን አናውቀውም አሉት አላዛርን ከመቃብር ሲወጣ ያዩ ሁሉ ሰውየውን አናቀውም አሉ ጴጥሮስም አለሎችም ደቀ መዛሙርት አሉ እኛ የሰው ልጆች ምን ያህል በደለኞች ነን እኛ የሰው ልጆች ምን ያህል ኃጢአተኞች ነን አዎ መንጋውን መታለሁ እንሆ እረኛውን መታለሁ መንጋው ይበተናል አለ ይሁዳ በመሳም አሳልፎ ሰጠው ሌሊቱን ሙሉ ደበደቡት አሰቃዩት ወደ ሊቀ ካህናቱ ግቢ ወሰዱት ዘበቱበት በጥፊ መቱት ቀለዱበት ማን ነው በጥፊ የመታሃሉት ዝም አለ ኢሳይያስ በትንቢቱ 53 እንደተናገረል ባየነው ጊዜ እንደተቀሰፈ ቆጠር ነው ደም ግባትም የለውም አለ ስለ ዘመዶቹ አይሁድ ስለ መዘመዶቹ ጻፍት ሲናገር ባየነው ጊዜ ደም ግባት የለውም አለ እሱ ግን ስለ መተላለፋችን ቆሰል ስለ ሁላችን በደል የሁላችንን በደል ተሸከመ አፉንም አልከፈተም በሸላቾቹ ፊት ዝም እንደሚል በግ ዝም አለ ለሊቱን ሙሉ አሰቃዩት ሐሙስ ችናት ችቀን ለኛ ልዩ ናት ስለኔ የተገረፈባት ስለኔ የተደበደበባት ስለኔ የዘበቱበት እኔን ኃጢአተኛው ልጁን ሊያነሳ እኔን አዳምን ሊያነሳ እርሱ በሊቀ ካህናቱ ግቢ ሌሊቱን ሙሉ እየተፈራረቁ ሲደክማቸው ሲደበደቡ ታደሩ ሐሙስ እንዲህ አለፈች አምላኬ በሐሙስ ስለኔ መከራን ተቀበለ ተያዘ አዎ ለሊቱ ወደ አርብ ይቆጠራልና የሁሉ ህማማት በእለተ አርብ ከሚፈጸመው ጋር አንድ ሆነ አምላኬ ኢየሱስ ክርስቶስ እግዚአብሔር በእለተ ሐሙስ ምን አረገልኝ እግሬን አጠበ ቅዱስ ሥጋውን ቅዱስ ክቡር ደሙን ሰጠኝ ምስጢረ ትህትናን አሳየኝ
ሚስጥረ ጸሎትን አስተማረኝ። መስዋዕት ወሪትን ወደ መስዋዕት አዲስ ለወጠልኝ። ስለኔ መከራን ተቀበለልኝ። እርሱ ክርስቶስ እነሆ ሰው ሆነ፣ እግዚአብሔር ሰው ሆነ። በመከራውም እኛን ለማዳን መከራን ተቀበለ። ሌሊቱን ሙሉ አሰቃዩህ። አምላኬ ለኔ ነው፣ ለኔ ለኃጢአተኛው ልጅህ ነው። ለጤነኞች አልመጣሁም ለበሽተኞች ነው ብለሃልና አሁን ከኔ ጋር የሚሰሙህን ልጆችን ሁሉ እኛንን በሽተኞቹና የሐዋርያቱን ያጠበ እጅህ የእኛን ልቡን አይዳብስልን፣ የዘመዶቻችንን ልቡን አይዳብስልን፣ የጠፉ ወገኖቻችንን ሁሉ ይዳብስልን። አሁንም ካለው ቸነፈር ያድነን። አምላኬ በሕይወቴ ሁሉ ንገስ። ገና በአርባና በሰማንያ የተቀበልነውን ሥጋውና ደምህን በዝች የንስሐ ሕይወት ቀድሰህ አጥበህ አጽናልን። እግዚአብሔር አምላኬ ስለ እናትህ ስለ አዛኝቱ ስለ ተጨነቀችው ስላዘነችው የሐዘን እናት ስለ እሷ ብለህ ስለ ዮሐንስ ወንጌላዊ ስላለቀሰው ለቅሶ ብለህ እኔን ኃጢአተኛ ልጅህን ይቅር በለኝ አምናለሁ ይቅር እንደምትለኝ ለበሽተኞች መጣው ብለሃልና አሜን። አትራቀኝ፣ አትተወኝ። አምናለሁ፣ አትተወኝም፣ አትጥለኝም። ታነሳኛለህ፣ ታጥበኛለህ፣ ታቆመኛለህ። በቀራኒው መስቀል አይሃለሁ። አንተ ንጉሴ የሰይጣንን ቀንበር ስትሰብርልኝ፣ የዲያብሎስን ኃይል ስታጠፋልኝ፣ የርኩሳን መናፍስት ኃይል ስትረግጥልኝ አይሃለሁ። በመስቀሉ አይሃለሁ፣ በቀራኒው መስቀል ስር ነኝ። ያ የሚወርደው ደምህ በእኔ ላይ ይፍሰስ፣ አድነኝ። አሜን። በሰማነው ቃል ይባርከን። እናንተ ቃሉን ሰምታችሁ ደስ ካላችሁ፣ ሌሎች በኃጢአት ለሚጨነቁ ቃሉ ራቃቸው ሁሉ ታደርሱ ዘንድ ታካፍሉ ዘንድ ደግሞ ይህን ቃል መንፈሳዊ ግዴታችሁ ነው። ትምህርቱ እንዳለቀ ይህንንክ ስጨርስ ሁላችሁም አቡነ ዘበሰማያት ደግማችሁ 41 ጊዜ ክራ ላይ ሶን በሉ። አሜን። በድጋሚ አሜን። ይቅር ይበለን።